የቻይናና የሩሲያ ጥምረት እጅጉን አሳስቦኛል ያለችው አሜሪካ ቻይና በዩክሬን ጦርነት ገለልተኛ ናት ብላ እንደማታምን ገልጣለች 139ኛ ቀኑን በያዘው የሩሲያና ዩክሬን ጦርነት ዩክሬን አራት የሩሲያን የመሳሪያና የጥይት ማከማቻ ስፍራዎችን ማውደሟ ተነግሯል የሩሲያ ጦር በበኩሉ የምስራቀዩን የዩክሬንን ግዛት እውነተኛው የገሀነ ምሳት ማድረጉም ተሰምቷል ይህንኑ ርእሰ ጉዳይ ለአለም አቀፉ ትንታኔ ዘገባችን መርጠና ሰናድተነዋል ከትንታኔ ዘገባው

ቀለ ነኝ ይሄ ሩሲያና ዩክሬን ጦርነት ከተጀመረ ዛሬ 139ኛ ቀኑን ይዟል ይህ ዩክሬን ጦር ኃይል ትናንት ባወጣው መግለጫ አራት የሩሲያን የጦር መሳሪያና የጥይት ማከማቻዎችን ማውደሙንና 58 የሩሲያ ወታደሮችን መግደሉን አስታውቋል ይህ ዩክሬን ጦር አክሎ በሰጠው ማብራሪያ የሩሲያ ጦር በጥቁር ባህር ሁለት የሩሲያ የጦር መርከቦች ሚሳይሎቻቸውን ደግነው በ15 የካሊበር ክሩይዝ ሚሳይል እየታገዙ በባህሩ ሰሜናዊ ምዕራብ አቅጣጫ ጥልቅና ሰፊ ቅኝት ይዘዋል ነው ያለው የተባበሩት መንግስታት ድርጅት ትናንት ባወጣው መረጃው ደግሞ ከባለፈው ጥር 27 እስከ ሰነ 27 ብቻ የ4731 ንጹሐን ዩክሬናውያንን ሞትና የ590 ንጹሐንን በጽኑ መቁሰል አስታውቋል ይሄ ቁጥር ታዲያ የዩክሬንን ጦር ኃይል አባላት አካትትም ንጹሐኑን ነጻናት ሴቶችና ዛውንቶችን ህሙማንን ባልጋ ላይ ያሉትን አጠቃሎ መሆኑን ያሳያል የተባበሩት መንግስታት ድርጅት የንጹሐኑን ዩክሬናውያን ሟቾች ቁጥር ከዚህ በላይ ስለመሆኑ አልሸሸገም። የተባበሩት መንግስታት ድርጅት ለዚህ እንደማጣቀሻ ሲልም በባለፈው ሰኔ 27 የአውሮፓውያኑ በክሬማንቹክ ሰፊና ከአንድ ሺህ በላይ ገበያተኞች በተሰባሰቡበት የገበያ አዳራሽ ላይ የሩሲያ ሚሳይል ወድቆ 18 ሰዎች የሞቱበትንና ከ500 በላይ የቆሰሉበትን ክስተት ሲያነሳ የሩሲያ የውጭ ጉዳይ ሚኒስቴር በበኩሉ ገና ከጥቃቱ እለት ጀምሮ ጥቃቱ መፈጸሙን አምኖ የተፈጸመው ግን አሜሪካና አውሮፓ ለዩክሬን በላኩት የጦር መሳሪያና ጥይት መጋዘን ላይ መሆኑን በተደጋጋሚ መናገሩ አይዘነጋም የሩሲያ ጦር ቅዳሜ ለእሁድ አጥቢያ በፈጸመው ጥቃት የምስራቁን የዩክሬን ግዛት የእሳት መፍለቂያ አድርጎታል ነው ያለው የዩክሬን መንግስት የዩክሬን ፖለቲከኞችና የጦር መሪዎች ሲገልጡ በምስራቁ የሀገሪቱ ክፍል እየሆነ ካለው የሩሲያ የእሳት ልብስ አንጻር በደቡብ የዩክሬን ግዛት ያሉ ዩክሬናውያን ሁሉ ከወዲሁ ስፍራውን ለቀው ይወጡ ዘንድ ጥብቅ አሰቢያ ሰጥተዋል ሎሐንስ ግዛት ዋና አስተዳዳሪው ሰርሂ ሀይዳይ በሰጡት ጥብቅ ማስጠንቀቂያ እንዳሉት የሩሲያ ጦር ሙሉ ሌሊቱን በሉሃንስ ግዛት ከ2 በላይ የሚሳይልና የሞርታር እንዲሁም የሮኬት ጥቃት ፈጽመዋል ጉዳዩ ለመቋቋም ከብዳል ነው ያሉት የዩክሬኗ ምክትል ጠቅላይ ሚኒስትር ኢሪና ቨርሺካ በሰጡት ማብራሪያ ደግሞ የሩሲያ ጦር በስተደቡቡ የዩክሬን ግዛት የከፋ ጥቃት በመሰንዘር ላይ ነው ና አካባቢ ነዋሪዎች ማቄን ጨርቄን ሳይሉ በተገኘው አጋጣሚ ሁሉ ከዚያ ለቀው የወጡ ዘንድ ትእዛዝ ሰጥተዋል በሩሲያና ዩክሬን ጦርነት የበርካታ መንግስታትና ሀገራት ተሳትፎ ጦርነቱን እንዳወሳሰበው ይታያል በዚያ ላይ ደግሞ የሩሲያ ጦር በየጊዜው የሚያወጣቸው አዳዲስ የጦር መሳሪያዎች ጦርነቱን እያ። ደር የብረት ቆሎ አድርጎታል የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን አዲስና ፍጹም የተለየ የተባለለትን የባህር ሰርጓጅ የጦር መርከብ ትናንት ማውጣታቸው ተሰምቷል ሚረር ባሰራጨው ዘገባው አሁን ሩሲያ የወጣቻት ግዙፏ የባህር ሰርጓጅ የጦር መርከብ ባለፉት አርባ ዓመታት ያልታሰበች መሆኑንም ነው የገለጠው ይህችው የሩሲያ የባህር ሰርጓጅ ግዙፍ የጦር መርከብ ታዲያ 3 ሺህ ቶን ክብደት ያላት ሲሆን የኒውክለር ቶርፔዶዎቹን በሰራ አካላቷን እንደ ቀስት ደግና በባህሩ ጥልቅ ስፍራ ትዘግጥና አድፍጣ። በይ በተባለች ጊዜ ያንን ከበላ የተቆለለውን የባህር ቢሉ የውቅያኖስ ውሃ ሽቅብ እንደ እሳተ ገሞራ እያጎነችና እያፈላች ኢላማዋ ሆኖ የተሰጣትን ከተማ ባስነሳችው የባህር ሱናሚ ዋት ውስጥ ስልቅት አድርጋ በነበር ታስቀረዋለች የሚባለው ይህ ሩሲያ የባህር ኃይል ንብረት ሆና የተመዘገበቿ አዲሷ የባህር ሰርጓጅ የጦር መርከብ በባህር ጠረፍ ያሉ ከተሞችን ይሄ ከዚያ ሳትል በሙሉ በምታስደፍቀው አረፋ እያፈነች አስጥማ ታጠፋቸዋለች ይህ 600 ጫማር ዝመት እንዳላት የሚነገርላት ቤልጎሮድ የባህር ሰርጓጅ የሩሲያ የጦር መርከብ 30 ቶን በሚመዝነው ክብደቷ ይህ 8 ጫማር ዝመት ያላቸውን ስድስት የፔዞይድን ኒክለር ቶርፔዶችን ታቅፋለች የዴይሊ ስታር ዘገባ ባስ ደናቂ ቃላት እየከሸነ ስለዚህችው ከባህር ፍጥረታት ጋር የተዛመደች ና የተዋሃደች የሩሲያዊ ባህር ሰርጓጅ የጦር መርከብ ሲዘረዝር በ40 ዓመታት ታሪክ በየትኛውም የዓለም ክፍል ታይ ታቀርቶ ታስባ የማታውቅ ይላታል ይህችው የባህር ሰርጓጅ የጦር መርከብ በሰራ ካላቷ እንደ ደምስር ዝውውር ከተሞላባት የራዲዮ አክቲቭ ንጥረ የኬሚካል ፈጽሞ አጥፊ የአሲድ ና የመርዝ ውሁድ ቀድሞ ነገር በወታደራዊ የሚሆን በምጣኔ ሀብታዊ ወይም በሌሎች በምንም አጋጣሚ ሊጠቀሙት የማይቻልም የማይገባም አውዳሚ ቅመም ይዛለች ነው የሚባለው አጥፊውን ቶርፔዶ የታመቀባት ከአንድ መቶ ሜጋቶን በላይ የኒውክሌር አረርና ሰማይ ደርሶ የሚመለስ ሱናሚ የሚያስነሳ ራዲዮ አክቲቭ ምን ማለት እንደሆነ በወታደራዊው ሳይንስ ጠበብቶ ዘንድ ካልሆነ በስተቀር በሌሎ ዘንድ እምብዛም አይገለጥም ይህ ሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ታዲያ ከጥቂት ወራት በፊት ምዕራባያኑን መንግስታት ምነው ቢቀርባች ቢቀርባችሁ ምነው ብትተውን ወደ ለየለትና አዘግናኝ ወደሆነው የሰው ልጆች ጥፋት ባና መራ ሲሉ እንደ እንደዘበጣል ያደረጉት ንግግር ዛሬ ላይ መልሶ ይደመጥ ይዟል እውነትም ፑቲን ያሉት ለካስ ሲህን ኖሯል ፑቲን ትናንትናም ደገሙና አሉ ከእነዚያ መሰሎቹ የጦር መሳሪያዎቻችን ፊት የሚቆምም ይሆን እነዚያ መሳሪያዎች ተቆጥተው አፋቸውን ከከፈቱ አሉና ፑቲን የሁለቱን እጆቻቸውን መዳፍ በመጥረግ እያሳዩ ሁሉም ነገርን ለምልክት ይጠፋል ብለዋል ይህችው የቤልጎሮድ አዲሷ የባህር ሰርጓጅ የጦር መርከብ በሌላኛው መጠሪዋ ክሌቭሲን 29ኤም ወይም ሃርፕሲኮርድ የባህር ውስጥ የሰው አልባው ዳሚ መንኮራኮር ትሰኛለች ይህ ሩሲያ መንግሥት እንደተጣለበት የምዕራባያኑና የሌሎች አባር አጋር አገራት ማዕቀብ ቢሆን ኖሮ እስካሁን አንድም እጁን ሰጥቶ ማሩኝ ቅርበሉኝ ሁለትም ህልውና ዋክትሞ ነበር በሚል ለተቾቹን ቆቅልሽ ሲተርፍ በአሜሪካ ፖለቲከኞች ዘንድ ደግሞ የሩሲያ ኃይል ምንጭና ደጋፊዋ ቻይና ናት የሚል እምነት እንዲያዝ አድርጓል ባለፈው ቅዳሜ በኢንዶኔዥዋ የመዝናኛ ከተማ ባሊ ኑሰዷ ፊት ለፊት ተገናኝተው ከአምስት ሰዓታት በላይ የተነጋገሩት የአሜሪካና የቻይና የውጭ ጉዳይ ሚኒስትሮች አንቶኒ ብሊንከንና ዋንጊ በዚያ ቆይታቸው በተጣጠፈውና በተሸበሸበው የግንባራቸውና የአንገታቸው ቆዳ ውስጡን ዘልቆ የደም ስራቸው ተክተርትሮና ጠቁሮ ታይቷል በተለይም ደግሞ የአሜሪካዊ የውጭ ጉዳይ ሚኒስትር ፊት ለፊታቸው የተቀመጡትን የቻይናውን የውጭ ጉዳይ ሚኒስትር ዋንጊን ሀገሮ ቻይና ብናስጠነቅቅ ብንነግራትም ለሩሲያ ድጋፏን አላቆመችም ድሮውንም እኮ ቻይና በገለልተኛነት ትቆማለች ብለን አናስብም የሩሲያን ጦርነት ፕሮፓጋንዳ ታራግባላች በሌላም በሌላም ነገር ትደግፋታለች ያንን ደግሞ የሀገሮ ፕሬዚደንት ሺጂንፒንግ ጂምፒንግ ሰኔ 13 በድጋሚ ከሩሲያ ጋር በጋራ እንደሚቆሙ አረጋግጠውልናል ይህን አውቀናል ሲሏቸው የቻይናው የውጭ ጉዳይ ሚኒስትር ዋንጊ በተራቸው በእርግጥም የቻይናና የአሜሪካ ጉዳይ በከፍተኛ አደጋ ውስጥ ገብቷል ከመጨረሻው የመጨረሻችን በታይዋን ጉዳይ የምትሰሩትን የምትናገሩትን አሳጥቷችኋል ሌላውን እንትወውና የታይዋን ጉዳይ ለእናንተ ምናችሁ ነው ለቻይና ግን ውስጥ ጉዳዋ ነው ይህንን ሁሉ ውላል ባቋጠሮ ቅድሚያ ሳንፈታ የራሳችን ጉዳይ እያለ ስለምን ከሩሲያ ጋር ቆማችኋል ትሉናላችሁ ነው ያሏቸው አጭሩ ሰው ባጭሩ ቋንቋ ዋንጋክለውም አሜሪካውያን በቻይና ስጋትነት ትጨነቃላችሁ ትታመማላችሁ እንዳሏቸውም ነው የተነገረው። ይህ አሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቡድን ሀያ አባል አገራት የውጭ ጉዳይ ሚኒስትሮች የባሊ ስብሰባ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ግን ለመነጋገር አሻፈራይ ማለታቸውም ነው የተሰማው ትንታኔ ዘገባውን ስናዘጋጅ በዋቢነት ሴኔንን አልጀዚራን ዩክሬን ማፍዳን ዶቸቬለን ዘፔኒንሱላና ሚረርን ተጠቅመናል